ማንም ዘሎ ውሃ ውስጥ ስለገባ ወይም በውሃ ስለተነከረ ጥምቀት ነው ብለን አንፈታው ለምን ክርስቶስ ተጠመቀ እንደኛ ልጅነት ሊያገኙ እንዲባል አይደለም ለምሳሌ ልጆቻችንን ክርስትና ልናስነሳ ስንመጣ እኛንን ሪኮሜንዴሽን እና ዳይሬክሽን ምንጠቁማቸው ምን ማለት ነው ልጅ በምቁሃ ካልሆነ አይጠመቅም ብለን ጌታ የተጠመቀው በሰላሳ አመቱ ስለሆነ እኛም መጠመቅ ያለብን በ አመታችን ነው የሚሉ ሰዎች አሉ ብዙ አብያተ ክርስቲያናቶች እየነደዱ እየተቃጠሉ ምናይበት ነው በጣም ለሱ ግድ ሰጦን በጣም ብዙ መግለጫዎችን እንሰጣለን በጣም ብዙ ማብራሪያዎችን እንሰጣለን ግን በጣም ብዙ የስላሴ ማደሪያዎች በዝሙት ሲጠፉ በኑፋቄ ገመር ታንቀው ሲሞቱ ግን መግለጫ ስንሰጥ አይታይም አንደኛ ጴጥሮስ እንዲለናል ጥቂቶች ማለትም ስምንት ነፍሳት በውሃ ይዳኑበት መርከብ ሲዘጋጅ የእግዚአብሔር ትግስት በኖ ዘመን በቆየ ጊዜ ቀድሞ አልታዘዙም ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ይላል ህፃናትን ለምንድን ነው በአርባና በሰማንያ 80 የሚል ጉዳይ አንድ ጥያቄ ይነሳ በአቦድ በመንፈስ ቅዱስም እያጠመቃችሁ ከዛ በኋላ ምን ይመጣል እያስተማራችሁ ይላል አሁን ይህን ጉዳይ ምን ሊሉት ነው እንደው በተለምዶ ህፃናት የፖሊዮ ክትባትን ይከተባሉ እና ሲከተቡ በሽታ እንዳይዛቸው የትኛውም እምነት ላይ ያለ ሰው ልጆቹን ወስዶ ያስከትባል እና እንዴት ነው ሳያምኑበት ለምን ታስከትቧቸዋላቸው ህፃናት ሲጠመቁ ሀላፊነት የሚወስዳለን ምን ይባላል የክርስትና አባትና እናት ይባላል ለዚህ መነሻ የምናደርገው ሮሚ 16 ቁጥር አንድ ነው በቤተክርስቲያናችን አደራ የሚባል ጉዳይ አለ አንዳንድ ሰው እንዴት ሰውን ለሰው አደራ ትሰጣላችሁ የሚለን ሰዋል በስምአብ ወወሉ መንፈስ ቅዱስ አሃዱ አምላክ አሜን የእግዚአብሔር ቤተሰቦች የእናታችን የመቤታችን የቅዱስ ድንግል ማርያም የአስራት ቃል ኪዳን ልጆች እስከ ሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ እንደምንቆያችሁ አሜን የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን አትለይምና ለቃል ሞረል ለስጋ ማድረግ ለመዳናችን ኪያት የሆነች መብራን ወላዲት አምላክ ዘወት ጥርታት አንደበት ሁሉ ስማ የተመሰገነ ይሁን ጻርቃን ሰማታት ደናግላን መነኮሳት እርሱ የክብር ባለቤት አምላክ ቅዱሳን አለም ኢየሱስ ክርስቶስ እንዳከበራቸው መጠን ስማቸው የከበረና የተመሰገነ ይሁንልን እንደ እግዚአብሔር ቅዱስ ፍቃድ በዛሬው የትምህርት ክፍላችን ከአምስቱ አይማደ ሚስጥራት መካከል አንደኛው የሆነውን ሚስጥረ ጥምቀት እንመለከታለን በቤተክርስቲያ ሊቃውንት ፋንዳሜንታል ቴዎሎጂ ወይም ዶክትሪን ኦፍ ቸርች ተብሎ ከሚጠሩ ትምህርቶች አንደኛውና ዋነኛው የሚስጥረ ጥምቀት ጉዳይ ነው እና እንደ እግዚአብሔር ቅዱስ ፍቃድ ከአምስቱ አይማደ ሚስጥራት ወይም ደግሞ ከሰባቱ ሚስጥራተ ቤተክርስቲያን መካከል አንዱ እና ዋነኛው የሆነው ስለ ሚስጥረ ጥምቀት ነው የምንመለከተው እንግዲህ ለዚህ መነሻችን የምናደርገው ሚስጥራተ ቤተክርስቲያን የሚለው ጉዳይ ሲነሳ አንድ በመጽሐፍ ቅዱስ የምናገኘው በመጽሐፈ ምሳሌ ምራፍ ዘጠኝ ላይ ያለ ቁጥር አንድ ላይ ያለ ሀይለ ቃል አለ እንግዲህ ጠቢቡ ሰለሞን ከጻፋቸው መጽሐፍቶች አንዱ ሲሆን በዚህ ጉዳይ ላይ ስለ ሚስጥራተ ቤተክርስቲያን ሲያነሳ አንድ ያነሳው ጉዳይ ላያ ምንድን ነው ጥበብ ቤቷን ሰራች ሰባት ምሶሶችንም ማቆመች ይላልና እንግዲህ እንደምናውቀው ጥበብ የተባለው የጥበብ ጉዳይ ሲነሳ አምላካችን ኢየሱስ ክርስቶስን እሱ ራሱ መሰረት እንደሆነ እንናገራለን ለዚህ ነው በሌላው ክፍሉ ላይ ጠቢቡ ሰለሞን የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል ጻድቆ አባታችን ኢዮብ ደግሞ የእግዚአብሔርን መፍራት ጥበብ ነው ይላል መጽሐፈ መነኮሳት ደግሞ ማሪ ሳቅን ስንመለከት የጥበብ መጨረሻው እግዚአብሔርን ማየት ነው ይላል ቅዱስ ኤጲፋኖስ በቅዳሴዎች ጥበብ ጥበብ ተብላ ተደጋግማ በሶስቱም አባቶች የተጠራችውን ጉዳይ በቅዳሴው ሲያብራራ ጥበብስ ማን ነው ይላል ኢየሱስ ክርስቶስ ነው ስለሆነ ጥበብ ቤቷን ሰራች ሰባት ምሶስ ቆመች ማለት ጥበብ የተባለው ኢየሱስ ክርስቶስ አምላካችን ነው ሰባት ምሶስ ቆመች የተባለው ደግሞ ሰባቱ ሚስጥራት ቤተክርስቲያን ነው ከፋንዳሜንታል ቴዎሎጂ ደግሞ ጋር ስናገናኘው አምስቱ ሃይማኖ ላይ ተከቶ የምናገኘው በነገራ ሃይማኖት ትምህርታችን ወይም ደግሞ ዶክትሪን ኦፍ ቸርች ብለን የምናነሳው ትምህርታችን ውስጥ ሚስጥረ ጥምቀትን እናነሳለን ማለት ነው እንግዲህ የጥምቀት ጉዳይ ነሳ ከማብራሪያው ነው ምንጀምረው በቤተክርስቲያናችን የትኛውንም ቃል ሲፈታ ወይም ሲብራራ የትርጓሜው ጉዳይ ሲቀመጥ በሶስት አይነት አተርጓጎም መንገድ ይቀመጣል የመጀመሪያው ሰዋሰዋዊ ትርጓሜ ይባላል በቴዎሎጂያ ሊቃውንት ኮንቴክስል ሚኒንግ የሚባለው ያተርጓጎም መንገድ ነው ሁለተኛው ደግሞ ሚስጥራዊ ትርጓሜ ይባላል ሶስተኛው ምሳሌያዊ ትርጓሜ ይባላል እንግዲህ ይህን እያንዳንዱን በጣም ማጠር አድርጎ ለማብራራት ሰዋሰዋዊ ትርጓሜ የሚባለ ኮንቴክስዋል ሚኒንግ የሚባለው አንድን ቃል ከሆነ ነገር ተገኝቷል ብለን የምናብራራው ከሆነ ሰዋሰዋዊ ትርጓሜ ይባላል ለምሳሌ ከዚህ ቀደም ትምህርታችን ስናይ ሃይማኖት የሚለውን ጉዳይ ስናብራራ ሃይማኖት ማለት ሃይመነ ከሚለው የገዝግስ የተገኘ ሲሆን ትርጓሜውም ማመን መታመን ጽኑ ተስፋ የሚል ትምህርትን ተምረናል እና ይሄ ከሆነ ቃል ግስ ወጧል ከሆነ ነገር ተገኘ የሚል ጉዳይ የምናነሳ ከሆነ ሰዋሰዋዊ ትርጓሜ ይባላል ማለት ነው ሚስጢራዊ ትርጓሜ የሚባለው ደግሞ አንድን ነገር ታሪካዊ ዳህራን ይዞ የሚያብራራ ያተረጓጎም ዘይቤ ከሆነ ሚስጢራዊ ትርጓሜ ይባላል ምሳሌ ትርጓሜ የሚባለውን ጉዳይ በጣም በዚህ የምናነሰው በቅዳሴ ማርያም ላይ አባርያቆስ የተባለውን ታላቁ የቤተክርስቲያናችን ቅዱስ አባት ነው እንግዲህ እናስታውስ እንደነበር ቅዳሴ ማርያም ላይ መቤታችን ቅድስ ድንግል ማርያም በጣም በብዙ ጉዳይ መስሏት መጨረሻ ላይ ድንግል ወይ በማንና በምን እንመስልሻለን ብሎ አስተምሮ አሳይቶናል ና ነገረ ማርያምን በምሳሌያዊ ጉዳይ ማብራራትን ከአባርያቆስ እንማራለን በመጽሐፍ ቅዱስም ራሱ ስክሪፕቹዋል በሆነ መንገድ ስንመለከት አምላካችን ክርስቶስ በምሳሌ እየመሰለ ያስተምራቸው የነበረበት ጉዳይ ነው ለዚህ ነው በአንድ ወቅት ቅዱሳን አባቶቻችን ሐዋርያት ስለምንድ ነው እነሱን በምሳሌ የምታስተምራቸው ብለው አምላካችን ክርስቶስን ጠይቀውት ነበር እና ለእናንተስ የመንግስተ ሰማያትን ሚስጥር የማወቅን ጸጋ ተሰጥቷቸዋል እነሱ ግን ገና ናቸው ይላልና ማወቅ ብሎ ሚስጥራዊ ትርጓሜ እንዳለ በምሳሌ አስተምረው ደግሞ ምሳሌ ትርጓሜ እንዳለ አምላካችን ክርስቶስ አስተምሯል እና በአሁኑ ኛ ባነሳ ነው ርዕሰ ጉዳይ ላይ ሚስጥረ ጥምቀትን በምንመለከት ሰዓት ሁለት ቃላት እናገኛለን የመጀመሪያው ሚስጥር የሚለው ነው ሁለተኛው ጥምቀት የሚለው ነው እንግዲህ ጥምቀት የሚለውን ቃል በኮንቴክስል ሚኒንግ ወይም በሰዋሰዋዊ ትርጓሜ ባልነው ስንመለከት ጥምቀት ማለት አጥመቀ ወይም ተጠመቀ ከሚለው መዘፈቅ የሚለውን መነከር የሚለውን ትርጓሜ ይዛ እንደው በዚህ አጋጣሚ ይሄንን ምስል የምንመለከት ምመናን መዘፈቅ ሁሉ ግን ጥምቀት አይደለም ማንም ዘሎ ውሃ ውስጥ ስለገባ ወይም በውሃ ስለተነከረ ጥምቀት ነው ብለን አንፈታው ጥምቀትን ጥምቀት የሚያሰኘው በውሃ ውስጥ መነከር የሚለው ጉዳይ ብቻ ሳይሆን የመንፈስ ቅዱስ ኃይልም መኖሩን ነው ለዚህ ነው አምላካችን ክርስቶስ በውሃና በመንፈስ ብሎ የተናገረው የዮሐንስ ወንጌል ምዕራፍ 3 ላይ እና ሰዋሰዋዊ ትርጓሜን ይዘን እንደው ጥምቀት ማለት ምን ማለት ነው የሚለውን ስናይ መነከር መዘፈቅ የሚለውን ትርጓሜ ይዛል ልብ ማለት ያለብን ግን መዘፈቅ ሁሉ ወይም መነከር ሁሉ ጥምቀት አይደለም የሚለውን ነው ወደ ሚስጥራዊ ትርጓሜ ስንመጣ የሶሪያን አባቶቻችንን ሊቃውንትን የእነሱን ትምህርት እናነሳለን እንግዲህ ጥምቀት የሚለውን ጉዳይ በሶሪያ ቤተክርስቲያን በሁለት መንገድ ያብራሩታል የመጀመሪያው ዮሐንሳዊ አስተምሮ የሚባላለ ሁለተኛው ደግሞ ጳውሎሳዊ አስተምሮ የሚባላለ እንግዲህ ጥምቀት የሚለውን ጉዳይ ለማብራራት ዮሐንሳዊ አስተምሮን የሚለውን የሶሪያ አበው ሊቃውንት ሲጠቀሙ የዮሐንስ ወንጌል ምዕራፍ ሶስት ላይ ያለውን ታሪክ ያነሳሉ እና እዛ ላይ ምን ይላል አንድ ፈሪሳዊ የነበረ አንድ ፈሪሳዊ ኒቆዲሞስ ወደ ኢየሱስ ክርስቶስ መጣ ብሎ የዮሐንስ ወንጌል ምዕራፍ 3 ይነግራል እንግዲህ ሁላችንም እናስታውሰው ነበር በክርስቶስና በኒቆዲሞስ መካከል በጣም ልዩ የሆነ ንግግር የተደረገበት ጉዳይ ነው የአምላካችን የኢየሱስ ክርስቶስ ብቸኛው የማታ ተማሪው ው እንደምናውቀው በስርዓተ ትምህርት ሶስት አይነት መርሃግብሮች አሉ የመጀመሪያው ቋሚ ተማሪዎች የሚባሉ አሉ አምላካችን ክርስቶስ ለቋሚ ተማሪዎቹ ስለ ጥምቀት ያስተማረበት ጉዳይ አለ በአለማዊ አጠራር እንደው ነገሩን እንድንረዳው ሬጉላር ስቱደንት የሚባል ወይም መደበኛ ተማሪ ብለን ምናነሰዋለን ሁለተኛው የመማር ማስተማር ፕሮግራም ያለው የማታ ትምህርት ነው ወይም ደግሞ ኤክስቴንሽን የሚባለው ጉዳይ ነው ሶስተኛው ደግሞ የዲስታንስ ተማሪ የሚባለ ወይም የርቀት ትምህርት የሚባለው እንግዲህ አምላካችን ክርስቶስ ሶስቱም አይነት ተማሪዎች ነበሩት ቋሚ ተማሪ ብለን የምናነሳቸው ቅዱሳን አባቶቻችን ሐዋርያት ናቸው አንድ ሰው ቋሚ ለመባል መምሩ ባለበት ያድራል መምሩ በዋለበት ይውላል እና ቋሚ ይባላል ለዚህ ነው የሐዋርያ ስራ ምራፍ 10 ቁጥር 40 ላይ ከእርሱ ጋር የበላን የጠጣን እኛነን ይላል ሐዋርያው ስለሆነ ከክርስቶስ ጋር አብረው በልተዋል ጠጥተዋል አድረዋልም የሚያደርገውን ሁሉ እያዩ አምራቱን እየተከተሉ ትምህርቱን እየተመገቡ ኑረዋልና በቋሚ ተማሪዎቹ 12ቱ ሐዋርያት ነበሩ አሁን ግን ዛሬ በዚህ ታሪክ ላይ ያነሳ ነው አምላካችን ክርስቶስ የማታ ተማሪ የነበረው አንድ ነው ወይም ደግሞ ኒቆዲሞስ ተብሎ የሚጠራው ነው እንግዲህ ክርስቶስና ታላቁ አባታችን ኒቆዲሞስ ከአምላካችን ክርስቶስ ጋር በተገናኘ ሰዓት የነበረው ትምህርት ምንድን ሲባል የጥምቀት ትምህርት ነው እና እናስተውስ እንደነበር አምላካችን ክርስቶስ ቀጥታ ያለው ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት አያያትም ያለው እንደው በዚህ አጋጣሚ የጥምቀትን ጉዳይ በጣም አቅልለው ለሚያዩ ሰዎች የሞረስ ጉዳይ ብቻ አይደለም ያልተጠመቀ ሰው ሞረስ ሚለው ሌላ ጉዳይ ነው እንደም አታያትም ነው የሚለው ክርስቶስ አምላካችንና ከዛ በኋላ ነው ቀጥሎ ዳግመኛ ካልተወለድ የግዚአብሔር መንግስት አቶርስም ሲለው በጣም ኒቆዲሞስ ጉዳይ አስደንግጦት ነበር እና ያለው እንደውም ቃል በቃል ሰው ከሸመገለ ካረጀ በኋላ ይል ው መላኮሙ ለአይሁድ ይለዋል የግዝ ምንባባችን የአይሁድ አለቃ በእድሜ አንጋፋ የነበረ ሰው ስለነበር እንዴት እንዲትላለ ብሎ በጣም ከንክኖት ነበር ያው ቅድሚያ ያደረገው ሰው ወጣቱ ነው አይደለም ያለው ሰው ልጁ ነው አይደለም ሰው ካረጀ በኋላ ብሎ የመዳኑን ጉዳይ ራሱን አስከትሎ ስራ ራሱ ክርስቶስን ጠይቆት ነበርና ካልተወለድክ የሚል ቃል እናገኛለን ስለሆነ ዮሐንስ አስተምሮ የሚለው ጥምቀትን መወለድ ነው ያሉት ከዮሐንስ ወንጌል ምራፍ 3 ተነሰው የሶርያን አባቶቻችን ዮሐንሳዊ አስተምሮ ይሉታል ሁለተኛው ጳውሎሳዊ አስተምሮ የሚባለው ነው ጳውሎሳዊ አስተምሮ በእንተ ጥምቀት ላይ ልሳነ ሰይፍ ማይቶተ ቤተክርስቲያን ቅዱስ ጳውሎስ በሮሜ መልእክቱ ላይ ምዕራፍ ስድስትን አንድ ጉዳይ ያነሳል ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሳይን በሚመስል ትንሳይ ከእርሱ ጋር እንተባበራለን ይላል ሐዋርያው ቅዱስ ጳውሎስ ይህን ጉዳይ ቅዱስ ጳውሎስ ከጥምቀት ጋር አያይዞ መሞታችን ከጥምቀት ጋር ሞታችንና ትንሳያችንን ከጥምቀት ጋር አያይዞ አስተምሯልና ጳውሎሳዊ አስተምሮ ይባላል ይሄ ማለት ጠቅለል ሲደረግ ጥምቀት ምን ማለት ነው ሲባል በዮሐንስ አስተምሮ መወለድ በጳውሎስ አስተምሮ ደግሞ መሞት ተብሎ ይነገራልና እንግዲኛ እየተወለድን ምንሞትበት እየሞትን ምንወለድበት ሚስጥር ምንድነው ሲባል ጥምቀት ነው በክርስቶስ እንወለዳለን ለዓለም እንሞታለን ለዚህ ነው ቅዱስ ጳውሎስ ምን ይላል እኔ በአለም ዘንድ የሞትኩ ነኝ አለምን በእኔ ዘንድ የሞተች ናት ይላል ቅዱስ ጳውሎስ ጥምቀትን መሞት ብሎ ገልጾታል ቅዱስ ዮሐንስ ደግሞ ጥምቀትን መወለድ ብሎ ገልጾታል ስለሆነ በአጠቃላይ ጥምቀት ምንድን ነው በሚስጥራዊ ትርጓሜ ሲባል እየሞቱ መወለድ እየተወለዱ መሞት የሚለውን ትርጓሜ ይዞ እናገኘዋለን ማለት ነው እንግዲህ ስለ ጥምቀት ካልን እንደው ሚስጥር ለምንድን ነው የተሰኘው በጣም አንዳንድ ሰዎች ቤተክርስቲያኒቷ ሚስጥራት እያለች ስትናገር እንደው የምትሸማቀቅበት ሀሳብ ያለው የሚመስላቸው በጣም ደካማ ሰዎች አሉ ጥምቀትን ሚስጥር ያሰኘው ጉዳይ ምንድነው ሲባል በአጠቃላይ ለጥምቀትን ብቻ ሰው ለአጠቃላይ ሚስጥራተ ቤተክርስቲያን በሚታይ አገልግሎት የማይታይ የእግዚአብሔርን ጸጋ ስለሚያሰጥ ሚስጥር ያሰኘዋል ማለት ነው በዚህ ጉዳይ ላይ የማቴዎስ ወንጌል ምዕራፍ 16 አምላካችን ክርስቶስ ስለ አንድ ጉዳይ ሐዋርያትን ጠይቋቸው ነበር በቂሳሪያ ተራራ ላይ በነበሩበት ሰዓት የሰው ልጅ ማን ይሉታል ብሎ በጠየቀ ሰዓት እያንዳንዱ እየተነሱ ሐሳባቸውን ገልጸው ነበር ቅዱስ ጴጥሮስ ግን ሊቃ ሐዋርያት አንድን ጉዳይ አነሳ አንተ ያው የእግዚአብሔር ልጅ ነህ ብሎ ሲናገር ይህንን ስጋና ደም አልገለጠልም የሰማዩ አባቴ እንጂ ብሎ ነግሮታል እና ይሄ ሚስጥር ረቂቅ ሰማያዊ ጉዳይ መሆኑን ለማጠየቅ ጥምቀትን ሚስጥረ ጥምቀት ተብሎ ይነገራል ማለት ነው አንድ በቤተክርስቲያናችን ታሪክ ወይም በቸርች ሂስትሪ የሚነሳ። አንድ ሰማት አለ ኮሜዲያኑ ሰማት የሚባል ነው ምንድን ነው የሚያደርገው በሮማውያን ግዛት የነበሩ ሰዎች ሰብሰብ ብለው እንደሚታወቀው በክርስትና ላይ በጣም ያሾፉ ነበረ ይህ ሰማት የሚገርመው በኮሜዲያነት ስራ የሚሰራ ሰማት ነው እና ምንድን ነው ያደርገ የነበረው ውሃ ውስጥ እየተዘፈቀ እየገባ በክርስቲያኖች ጥምቀት ይዘባበት ነበር እና እየወጣ እየተዘፈቀ እየወጣ እየተዘፈቀ ያሾፍ ነበር ይሄው አሁን ክርስቲያኑ ካሁን ተጠመኩ እያለ በጣም ያሾፍ ነበር ግን እግዚአብሔር መንፈስ ቅዱስ የልቡን የዋህነት ሳይቶለት ልክ ተጠምቆ ሲወጣ በርግብ አምሳል ከሰማይ ብርሃን ታየው ይላል እና በዛ ሰዓት ወዲያው ይህ ሰው ያስቃቸው የነበረው ኮሜዲያኑ ሰማት ያለው ምንድነው እኔ ክርስቲያን ነኝ ብሎ ተናገረ እና ቀልድ መስሏቸው የሮም ነገስታት በጣም አብረው ይስቁ ነበር እኔ እየቀለድኩ አይደለም እኔ ክርስቲያን ነኝ ብሎ ነገራቸው ይላል በቤተክርስቲያን ታሪክ እና ለካ እግዚአብሔር መንፈስ ቅዱስ ለዛ ሰው ተገልጦለት ነበርና እዛው ሰማት እንዲቀበል አደርጎታል የሚሰራበት ስቴጅ ላይ ትሪት የሚያቀርብበት መድረክ ላይ እንዲሞት ነው የተደረገው እና እግዚአብሔር አምላካችን እሱ ለይዘባበት መጦ ቢሆንም ልቡን ቀይሮለት የጥምቀትን ሚስጥር ገልጦለታል እና በአጭሩ የሰው ልጅ የእግዚአብሔርን ልጅነት ሲያገኝ አናየውም ነገር ግን ሲጠመቅ ውሃው ሲዘፈግን እናየዋል እና ተራ ማይ ውስጥ አይደለም የምንገባው እሳት ያለበት መንፈስ ቅዱስ ያለበት መሆኑን ለማጠየቅ ሚስጥር ይባላል ና በቤተክርስቲያናችን ሚስጥራት ሲባል ከዚህ አንጻር ማየት ያስፈልጋል እንግዲህ ቀጣዩ የምናነሳው ጥምቀት እንዲኖ ካልን አመሰራረቱ ምን ይመስላል የመሰረተው መሰረተው ነው የተመሰረተው የሚለውን ጉዳይ ነው የምናየው ቅድም መግቢያችን ላይ ያነሳ ነው ጥቅስ መጽሐፈ ምሳሌ ምዕራፍ ዘጠኝ ቁጥር አንድ ያለው ጥበብ ቤቷን ሰራች ይላል ጠቢቡ ሰለሞን ቅዱስ ኤጲፋኒዮስም እንደነገረን ስለሆነ የሰባቱ ሚስጥራተ ቤተ ክርስቲያን ጥምቀትንም ጨምሮ መስራቹ አምላካችን ክርስቶስ ነው በሶስት መንገድ ጥምቀትን መስርቷታል የመጀመሪያው አምላካችን ክርስቶስ ጥምቀትን የመሰረታት በምንድን ነው ሲባል በተግባር ነው ክርስቶስ እያንዳንዱን ያደረገውን ጉዳዮች አድርጉ ብቻ ብሎ አሌደም አምላካችን ለምሳሌ ጸልዩ ብሎ ሲናገር አምላካችን ክርስቶስ ጸሎት አድርጎ አሳይቶ ነው ቁረቡ ሲል በምሴተ ሐሙስ ላይ የቁርባንን ጉዳይ አሳይቶ ነው አምላካችን ክርስቶስ ጽሙ ሲል ለእኛ ትእዛዝን ብቻ አስተላልፈው አለይደም በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ራሱ ክርስቶስ እንደ ጾመ ይናገራል ና ተጠመቁ ሲል አምላካችን ክርስቶስ ራሱ ጥምቀትን አሳይቶ መስርቶልን ነው እና የመጀመሪያው ጥምቀትን መሰርታት በተግባር ብለው ሊቃውንት አባቶቻችን ያነሳሉ ለዚህ ማስረጃ የምናቀርበው የማቴዎስ ወንጌል ምዕራፍ 3 ጀምሮ አምላካችን ክርስቶስ የተጠመቀበትን ጉዳይ እናነሳለን ሁለተኛ ጥምቀትን በምን መሰረታት ሲባል በትምህርት አምላካችን ክርስቶስ መስርቷታል ቅድም ያነሳ ነው ታሪክ የዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ያለውን ታሪክ ስንመለከት ስለ ጥምቀት አስፈላጊነት ለኒቆዲሞስ ያስተምረው እንደነበረ የዮሐንስ ወንጌል ምዕራፍ 3 ላይ እናገኘዋለን ስለሆነ የመጀመሪያው በተግባር አሳይቶናል ሁለተኛው አስተምሮ አሳይቶናል ሶስተኛው ደግሞ ለቅዱሳን አባቶቻችን አባሪያት በትዛዝ መልክ ነግሯቸዋል የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ አምላካችን ክርስቶስ በአምላካዊ ትእዛዙ መሰረት ሂዱ አይዛብን አጥምቁ ብሎ ትዛዝን ለአባቶቻችን ሐዋር ያሰጧና ጥምቀትን ማን መሰረታት ሲባል አምላካችን ክርስቶስ በሶስት አይነት መንገድ አሁን ናቸው? መስርቶታል ማለት ነው እንግዲህ ይሄንን ካነሳን ምንነሳው ወደ መስራቹ ነው እንግዲህ የጌታችን የኢየሱስ ክርስቶስ ጥምቀትን በተመለከተ ቅዱስ ኤፍሬም ሶራዊው በድርሳኑ አንድ በጣም እየተገረመ ስለ ክርስቶስ ጥምቀት የተናገረዋል እንዲህ እርሱ የውሃን የሚያመልኩት ሰማያትን አደሰ በአዳም ምክያት የቆሸሸችውን መሬት አጸዳት ይላል እና ቅዱስ ያሬድ በደሞ አነጻት ይላል ቅዱስ ኤፍሬም ሶራዊ ደግሞ በጥምቀቱ ምድርን አነጻት የቆሸሸችውን ይላል አዲስ ሰውነትንም አዲስ ምድርንም ለእኛ ሰጠን ብሎ ድርሳን ዘቅዱስ ኤፍሬም ሶራዊ በተባለው በድርሳኑ ላይ በንተ ጥምቀተ ክርስቶስ ላይ በደንብ አርጎ ቅዱስ ኤፍሬም ሱራቢ ይናገራል ማለት እና የክርስቶስን ጥምቀቱን የከበረችና ልዩ ጥምቀት ብሎ ነው ይሄ ቅዱስ አባት የሚናገረው እና እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ አሳይቶናል መስርቶናል ሲባል ወደ ሶስት ነገሮችን ጉዳይ እናነሳለን ለምን ክርስቶስ ተጠመቀ እንደኛ ልጅነት ሊያገኙ እንዲባል አይደለም ራሱ የአብ የባህሪው ልጁ እንደሆነ ነው ሊቃውንት አባቶቻችን የሚያስተምሩ እኛም እንጠመቀው እንደው ልጅነት ለማግኘት እንጠመቃለን ታዲያ ክርስቶስ ምን ሊያደረግ ተጠመቀ የሚለውን ጉዳይ ያነሳ ሰው አይጠፋም እና እንግዲህ አምላካችን ክርስቶስ የተጠመቀበት ዋነኛው ምክያት ምንድን ነው ሲባል የመጀመሪያው ጉዳይ አርአያ ሊሆነን ዘንድ ነው በዮሐንስ ወንጌል ምዕራፍ 13 ላይ ምን ይላል መሰላችሁ እኔ በልቤ የዋሃናቱት ነኝ ከእኔ ተማሩ ይላል አምላካችን ክርስቶስ ከክርስቶስ ያልተማረ ተማሪ ማንም የለም ከአምላካችን ክርስቶስ ያልተማረ ሐዋርያም የትኛውም ሐዋርያም የትኛውም ቅዱስ የለም እና ለእኛ አርያ ዘንድ ጥምቀታችንን ይመሰረትልን ዘንድ ይባርክልን ይቀድስልን ዘንድ አምላካችን ክርስቶስ ተጠመቀ ይላል ሁለተኛው ትትናን በጣም ያስተማረበት ጉዳዩ ነው እንደነበር መጥምቀ መለኮት ቅዱስ ዮሐንስ አምላካችን ክርስቶስን ሊያጠምቀው መጥቶ እንደነበር ይናገራል ወንጌላውያኑ እየተረባረቡ በሶስት አይነት መንገድ ገልጾታል የመጀመሪያው የምናየው የጫማውን ጠፍር ልነካ እንኳን አይገባኝም እንዳለ ተዘግቦ እናገኛለን በወንጌል ላይ ሁለተኛው ጫማውን ልሸከም አልችልም የሚል እናገኛለን ሶስተኛው ደግሞ እኔ ዝቅልል አይገባኝም ማለትም አንተ እግር ስር የማይገባኝ ነው ብሎ ተተናውና አሳይቶና ከአራቱ ሶስት ወንጌል ያን ጉዳይ በተለያየ መንገድ ገልጾታል እና ቅዱስ ዮሐንስ እኔ ወደ አንተ ልመጣ ይገባኛል እንጂ አንተ እንዴት ወደ እኔ ተመጣለ ብሎ በትትና የገለጸበት አምላካችን ክርስቶስም ጽርቅን ልንፈጽም ይገባል ብሎ እሱም ትትና ነው ያሳየበት ነው እንግዲህ መቼም እንደምታውቁት ጫማን ለማውለቅ ገመድን መፍታት የጫማን ገመድን መፍታት ያስፈልጋል ጫማን ለመሸከም ጫማን ማውለቅ ያስፈልጋልና የዮሐንስን ትትና በሶስት አይነት መንገድ ወንጌላ እየተረባረቡ ገልጾታ እንደው በዚያ አጋጣሚ ምመናን አንድ በጣም ልብ ማለት ያለብን ጉዳይ ሊቀ ካህኑ የሆነው እንግዲህ አምላካችን ክርስቶስ ነው እሱ ማዘዝ ሲገባው ታዞ እንደተጠመቀ አይተናል ዛሬ አንዳንዶቻችን ካህናትን በጣም ማዘዝ ምንፈልግ ሰዎች አለን ለምሳሌ ልጆቻችንን ክርስትና ልናስነሳ ስንመጣ እኛንን እና ዳይሬክሽን ምንጠቁማቸው ምን ማለት ነው ልጄ በምቋሃ ካልሆነ አይጠመቅም ብለን በጣም ምንሟገት በጣም ምስኪን ምመናን አለን ይሄ መስተካከል አለበት ትቢት ነው ይሄ ራሱ እንግዲህ አምላካችን ክርስቶስ ራሱ ዝቅ ብሎ ከተጠመቀ እኛ ውሃ እያማረጥን ልጄ እንዲሁ ነው እያሉ መናገሩ ከሃይማኖት ስርዓት በተጨማሪም የትቢት ምልክት ነው ይሄንን ልናስተካክል ይገባል እንግዲህ ይሄንን ያሳያል የመጨረሻው አምላካችን ክርስቶስ ለምን ተጠመቀ ሲባል ህሩ ሊሳኔ ሴፍ ማይቶ ቅዱስ ጳውሎስ እንደተናገረው የዕዳ ደብዳቤያችንን ይደመስስ ዘንድ ብሎ በቆላሲስ ክታቡ ላይ ቅዱስ ጳውሎስ ተናግሯና አምላካችን ክርስቶስ የተጠመቀበት ምክያት ይሄ ነው የተጠመቀው እንደምታቁት ዮርዳኖስ ነው እንግዲህ ዮርዳኖስ በጣም ብዙ ታሪክ ያላት ብዙ ጉድ ያላት ወንዝናት በእርግጥ ከእስራኤላውያን ከዮርዳኖስ የተሻለ ወንዝ የላቸው ግን አምላካችን ክርስቶስ በአይረ ዮርዳኖስ ላይ ለመጠመቅ የፈለገበት ምክያት ራሱን የቻለ ጉዳዮች አለ የመጀመሪያው ትንቢት ይፈጸም ዘንድ ይላል መዝሙረኛው ዳዊት እናስተወስ እንደነበር ዮርዳኖስ ተጨነቀች ብሎ ባህርም ሸሸሽ ብሎ እንደተናገረ በዳዊት ትንቢት ይፈጸም ዘንድ አምላካችን ክርስቶስ በዮርዳኖስ እንደተጠመቀ ሊቃውንት ይናገራሉ ሁለተኛው ሳሌው አማናዊ እንዲሆኑ በጣም የተለያዩ አባቶች አብርሃም መልከጼ ዲጋ ሴድ ዮርዳኖስ ባህር እንደተሻገረ ይሄ ብቻ አይደለም የነዮም መፈወስን የጻድቁ መፈወስን በጣም ብዙ ጉዳዮችን ይነሳል በአጠቃላይ የተለያዩ ምሳሌዎች ከዮርዳኖስ ጋር የነበሩት ይፈጸም ዘንድ አምላካችን ክርስቶስ በማይከለ ዮርዳኖስ በእደ ዮሐንስ ተጠምቋል ማለት ነው በዚህ ጉዳይ ላይ አንድ ነገር ግን ማንሳት እንወዳለን እንግዲህ ክርስቶስ አምላካችን የተጠመቀው በ30 ክረምት ነው ወይም በ30 አመቱ ነው ዛሬ አንዳንድ ምስኪናን ወገኖቻችን አይ ጌታ የተጠመቀው በሰላሳ 30 አመቱ ስለሆነ እኛም መጠመቅ ያለብን በሰላሳ አመታችን ነው የሚሉ ሰዎች አሉ እንግዲህ እንደወረደ ከሆነ የፈታን የምንሄደው በጣም ብዙ አደጋ ውስጥ እንገባለን እንግዲህ አይ ክርስቶስ በ30 ተጠምቋል እኔ በ30 አመቴ የሚል ሰው ካለ ክርስቶስ በ30 ተጠምቋል ከ ዓመት በኋላ ግን ክርስቶስ ተሰቅሏል እና ይሄንንም አብረን መፈጸም አለብን በ ነው መሰቃል አለብን ይሄ ሲባል አይ ጥምቀት ጥምቀቱ ላይና ስቅለት ስቅለቱ ላይ እንለያያለን ማለት ግን እንደወረደ ከሆነ ምን ታዲያ ምን ለምን ጌታችን በሰላሳ ዓመት ተጠመቀ ሲባል በጣም ብዙ ጉዳይ አለው ዋነኛው የሚነሳበት ከአዳምና ከዮሐን ታሪክ ካጡት የልጅነት ጉዳይ ያንን ለማስመለስና ከክነት አገልግሎት ጋር ተያይዞ ክርስቶስ በ30 ዓመቱ እንደተጠመቀ ይናገራል ማለት ነው እንግዲህ የአምላካችን የኢየሱስ ክርስቶስ ለእኛ መሰረት ከሆነ እሱ ተጠምቆ ካሳየን ቀጣዩ የምናየው የእኛን ክርስትና ነው ዋናው የትምህርታችን አላማው ጥምቀተ ክርስትና እኛ የምንጠመቀው ለምንድን ነው የሚለውን ጉዳይ እናነሳለን እንግዲህ ጥምቀተ ክርስትናን ስናነሳ ሊቃውንት አባቶቻችን በተለያየ ቦታ የሚያነሱት አንድ ጉዳይ አለ ሰው ወደ ቤተክርስቲያን ማህበር የሚገባበት የመጀመሪያው ሚስጥር ሚስጥረ ጥምቀት ነው ሰው ካልተጠመቀ አይቆርብም ሰው ካልተጠመቀ ክነት አያገኝም ሰው ካልተጠመቀ ተክሊል አያገኝም እና የትኛውም ሚስጥራተ ቤተክርስቲያን መሰረታቸው በራቸው ምንድነው ሲባል ጥምቀት ነው ማለት ነው እና እንግዲህ ይሄን ጥምቀት ጥምቀተ ክርስትና ማለት እኛ ክርስቶስን የምንተዋወቅበት የክርስቶስ አካል የምንሆንበት የእግዚአብሔር መንግስትን የምናይበት በራችን ነው እና ይሄ ጥምቀት እንግዲህ ሶስት አይነት ጉዳይ አለ ጥምቀተ ክርስትና ስንል የልጅነት ጥምቀት ነው አንዳንዶች በጣም እናምታታ ሰዎች አለን በቤተክርስቲያን አስተምሮ መሰረት ሶስት አይነት የጥምቀት አይነቶች አሉ የመጀመሪያው የንስሐ ጥምቀት ወይም የቄደር ጥምቀት የሚባለው ነው እንግዲህ ስለዚህ ጥምቀት ሲነሳ አንድ ሰው ሃይማኖቱን ክዶ ከዛ ቢመለስ ሊመለስ ቢፈልግ ያው ጥምቀት ስለማትደገም አንዲት ስለሆነች ቤተክርስቲያን መጽሐፈ ቄደርን ደግማ የንሳ ጥምቀት ታጠምቀዋለች ሁለተኛው የበረከት ጥምቀት ነው በተለምዶ ጥምቀት ስለምንለው ነው የበረከት ጥምቀት ማለት ድነተ ስጋ ድነተ ነፍስን ለማግኘት በተለያዩ ቅዱሳን ስም በተገኙ ጠበል እየተጠመቅን በረከትን የምናገኝበት ነው አሁን ግን እኛ እያወራን ነው ስለ ሁለቱ ሳይሆን የልጅነት ጥምቀት ባለው ስለ ሶስተኛውና ስለ ዋነኛው ነው እንግዲህ የልጅነት ጥምቀትን የሚለውን ጉዳይ ስንመጣ ብዙ በዚህ ዘመን በተለይ በጣም ብዙ ጉዳዮች እየተነሱ ይገኛሉ ለምንድ ነው የልጅነት ጥምቀትን መጠመቅ የሚያስፈልገ የሚለውን ነው ምናየው የመጀመሪያው ጉዳይ በቤተክርስቲያናችን በተለይ በእስክንድሪያ ቤተክርስቲያን የሚነሳ አንድ ጉዳይ አለ ምንድነው የሚሉት አንድ ሰው የልጅነትን ጥምቀት መጠመቅ የሚያስፈልግበት ዋነኛው ምክንያት ከፍጥረታዊ ሥጋዊ ማንነት ወደ አቅሌሲያዊ ቤተክርስቲያን ማንነት የሚለወጥበት የሽግግር መስመሩ ነው ይላሉ እንደውም ቃል በቃል ዘ ሂስትሪ ን ዘ ዴቨሎፕመንት ኦፍ ዴፊኒሽን ን ክራይስት ትራዲሽን ቮሊም የታተመው መጽሐፍ ላይ ምን ይላል መሰላችሁ ስንጠመቅ እንለወጣለን ስንለወጥ ልጆች እንሆናለን ልጆች ከሆንን ደግሞ ወራሾች እንሆናለን ይላሉ እና ጥምቀት የህይወት የመለወጫ መንገድ ነው ብለው ይናገራሉ አዲስ ህይወት የምናገኝበት አዲስ ማንነት ገንዘብ የምናገኝበት ከፍጥረታዊ ሰውነት ወደ አቅሌሳዊነት ወደ ቤተክርስቲያንነት የምንቀየርበት ነውና የመጀመሪያው ጥምቀት ይ ነው ቤተክርስቲያን በጣም የሚደንቀው አፈሩን እምነት የምታደረግ ቤተክርስቲያን ናት ውሃውን ማዩን ጠበል የምታደረግ ቤተክርስቲያን ናት ይሄ ብቻ እንዳይደንቀን ሰውን ክርስቲያን የምታደረግ ቤተክርስቲያን ናት እና የለውጥ ቤተክርስቲያን ናት እና በጣም ብዙ ሰው እቺ ቤተ ላይ ሞዲፊኬሽን ለመፍጠር የሚፈልግ ሰው ማስተካከያ ማድረግ የሚፈልግ ሰው በጣም በዘመናችን እናያለን እቺ ቤተ ክርስቲያን ትለውጣለች እንጂ አንታ ትለውጣት ትቀይራለች እንጂ አንተ እና በጣም ልብ ማለት ያለብን በጥምቀት ቤተ ክርስቲያን መጀመሪያ ምንድነው የምታደርገው ሲባል አንተነትን ነው የምትቀይረው ድሮ አፈር ነበር ካሁን ግን አፈር አትሆንም ከሰውነትም አልፋ ክርስቲያን አድርጋለች ድሮ ከአረማያን ወገን ከአዛ ወገን ነበር ካሁን ግን እንደዛ አይደለም ክርስቲያን የሚለውን ድሮ እግዚአብሔር ለአንተ አምላክ ነው አሁን ግን ከአምላክነት ባሻገር ልጅ የሚለውን ጉዳይ እንድታገኝ አምላካችን ወይ የሚለውን እቀይራለ አባታችን ወይ እንድትል ስልጣን የሰጠች እቺ ቤተክርስቲያን አምላኳ ክርስቶስ መሰረቷ ክርስቶስ በሰጣት የስልጣን ነው ይህም ስልጣን ደግሞ ጥምቀት ነውእና ጥምቀት ከፍጥረታዊ ስጋዊነት ወደ አቅሌሳዊነት የምቀይር ነው እንደው በዚህ አጋጣሚ ለእኛ ለኦርቶዶክሳውያን ምመናን መርሳት የሌለብን ጉዳይ እኛ ፈራሽ በስባሽ አፈር ሰውነት ብቻ አይደለም ያለን የእግዚአብሔር ቤተ መቅደስ መሆናችንን ልናስብ ይገባል ይህን ያለ ነገር አይደለም ያነሰውት እንግዲህ በጣም በዘመናችን ብዙ አብያተ ክርስቲያናቶች እየነደዱ እየተቃጠሉ ምናይበት ነው በጣም ለሱ ግድ ሰጦን በጣም ብዙ መግለጫዎችን እንሰጣለን በጣም ብዙ ማብራሪያዎችን እንሰጣለን ግን በጣም ብዙ የስላሴ ማደሪያዎች በዝሙት ሲጠፉ በኑፋቄ ገመር ታንቀው ሲሞቱ ግን መግለጫ ስንሰጥ አይታይም እና እግዚአብሔር ያኛውን ቤተ መቅደስ ህንፃ ቤተክርስቲያኑንም ሰው ሰውየውንም ሰውነት ዋጋ ና እንደው ለሚጠፋው ሰውነትም አብረን ግድ እንዲሰጥን በዚው አጋጣሚ እንደው ለመናገር ወዳለው እና አንድ ቤተክርስቲያን ተቃጠለ ብለን የሚሰማንን ስሜት ያህል አንድ ክርስቲያን በዝሙት ሲሞትበት ክርስቶስ በዛ ልክ ነው ስሜቱ እንደም ከዛ በላይ ይበልጣል እንደው በጣም ራስ ወዳድ ስንሆን አንድ ቤተክርስቲያን ላይ አንድ ዘፈን ቢከፈት በጣም ብዙ አደጋዎችን እናመጣለን እኛ ጆሮአችን በዘፈን ሲነድ ግን ማንም የሚቃወመን የለም እና መርሳት የሌለብን የጥምቀቱን ጉዳይ ስናነሳ ከተጠመክበት ቀስፈት ጀምሮ አንተ ከፍጥረታዊ ስጋይነት ወደ አቅሌሳዊነት ወይም ወደ ቤተክርስቲያንነት ተለውጣል አንደኛው የጥምቀት የምንጠመቅበት ምክያት ለምንድነው ነው ሲባል ይህን እናነሳል ለዚህ ነው ልሳነ ሴፍ ቅዱስ ጳውሎስ ሮሜ ክታቡ ራፍ 6 ቁጥር አራት ላይ እኛ በአዲስ ህይወት እንመላለሳለን ይላል ድሮ የነበረን ማንነት ሌላ ነው ከተጠመቅም በኋላ ግን እኛ ክርስቲያኖች ነን በአዲስ ህይወት እንመላለሳለን ብሎ ጥምቀት የህይወት ለውጥን የምታመጣ የማንነት መቀየርን የምታመጣ ነው ለዚህ ኮኖ በመጽሐፍ ቅዱስ ላይ አብርሃም ስሙ ተቀይሮ እናያለን ያይቆብ ወደ እስራኤልነት ተቀይሮ እናያለን ያንተም ስም ከበደ ከሚለው ወልደ ገሌ ወደሚለው እኮ ተቀይረሃል የአንቺ ስም እመቤት ከሚለው ወለተ ገሊት ተብለሽ እኮ ተቀይረሻል እና ጥምቀት ህይወትን ብቻ ሳይሆን ስምህ ነው የሚቀይሩ እና በአዲስ ህይወት የምንመላለስበት ረቂቅ ሚስጥር ነው ሁለተኛው ጥምቀት ለምንድ ነው የሚያስፈልገው እኛ ለምን እንጠመቃለን ሲባል ስሬት አጢአትንና ለመዳን በጣም በዚህ ዘመን አንዳንድ ደካማ ሰዎች በጣም አቅል ለውት የጥምቀትን ጉዳይ እንደ ምልክት ነው ብሎ የሚነሱ በተለይ የታድሶ መናፍቃን ሰዎች እንሰማለን ለስሬት አጢአት ጥምቀት አያስፈልግም ጥምቀት ምልክት ነው ጥምቀት ለመዳን ከነገረ ድህነት ጋር ምንም ግንኙነት የለም ሚሉ ሰዎች አሉ ይሄ በጣም የሚደንቀው አይኔን ግንባር ያድርጎ ብሎ ከመማል ውሳኔ ውጭ ሌላ ምንም ልንላቸው አንችልም እና መጽሐፍ ቅዱስ ላይ ብዙ ቦታ ላይ ጥምቀት ለስሬት አጢአትና ለመዳን እንደሚያስፈልግ ተገልጾ ነው ያለ እንዳብነት ያህል የሐዋርያ ስራ ምዕራፍ ሁለት ቁጥር 38 ላይ አንድ ቃል ተነግሯል እንግዲህ ቅዱስ ጴጥሮስን በጣም እነዛ ሰዎች አስጨነቁት መጠውም ስለ ድህነት ትምህርት ስለ ክርስቶስ እየነገራቸው ሳለ ልባቸው ተነካ ይላል ቃል በቃል የሐዋርያ ስራ ምዕራፍ ሁለት ላይ ልባቸው ተነክቶ ከስብከቱ የተነሳ ልባቸው ተወስዶ ቅዱስ ጴጥሮስን ጠየቁት እሺ ከዚህ በኋላ ምን እናደርጋሉት እርሱም ይላል መልሶ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል ስሬትን ይሰጣል ጥምቀት እየተባለ አይ ለስሬት ኃጢአት አይጠቅምም ከማለት በላይ ውድቀት የለም እና ሐዋርያት አባቶቻችን ይህንን አሳይቶናል የሐዋርያት ስራ ምዕራፍ አስር ቁጥር አርባ ላይ የማቴዎስ ወንጌል 281819 ላይ የሐዋርያት ሥራ 1615 ላይ ጥምቀት በጣም እንደሚያስፈልግ ተናግሯል እንደው በዘመናችን በተለያየ ሶሻል ሚዲያ የምናያቸው በተለያየ ቤተ እምነት ላይ ያሉ ሰዎች ይህን ጉዳይ ላለመረዳት በሚጥሩበት ሰዓት የሚጠቅሱት አንድ ጉዳይ አለ ምንድነው ነው አፖሊስቲክ ኮንስቲቱሽን ወይም ደግሞ የሐዋርያት ሲኖዶስን ውሳኔን እያነሱ አይ ጥምቀት እኮ ነው እያሉ ያብራራ ሰዋል እንደው ኦርቶዶክሳውያን እንደው ልብ ማለት ያለብን ጉዳይ የሐዋርያት ስራን ያልተረዳ ሰው የሐዋርያትን ሲኖዶስ ሊረዳ አይችልም ሐዋርያትን በትክክል ያልተቀበለ ሰው የሐዋርያትን ሲኖዶስ ሲጠቅስላችሁ ሺ ብላችሁ አትቀበሉ መጀመሪያ በሐዋርያቱ ልብ መገዛት ያስፈልጋል የሐዋርያትን መንፈስ መያዝ ያስፈልጋል እና የሐዋርያትን ሳይረዱ ቅዱሳንን ሳይረዱ የቅዱሳንን ትምህርት መረዳት አይቻልም የቅዱስ አደን ትምህርት አፖሎጂስት ሲስተሙ ላይ ገብተን አፖሎስቲክ የሆነን ኮንስቲቱሽን መጥቀስ ምንችለው እኛ በሐዋርያት መሰረት ላይ ተነጽ ነው ኦርቶዶክሳዊያ ነን አይ ግን እጠቅሳለሁ ብሎ የሚናገር ሰው ካለ ግን ኮንቴክስቹዋል ሚኒንጉን መረዳት ስለማይችል በምን መንገድ ልንግባባ አንችልም እና መጀመሪያ የሐዋርያ በተረዳ በተረዱት የሐዋርያ ስራን ሳትረዳ የሐዋርያ ሲኖዶስን ልትረዳ ትችልም ስለሆነ ሐዋርያት በሐዋርያ ስራ እዚሁ መጽሐፍ ቅዱስ ላይ ስክሪፕቹዋል በሆነው መንገድ ጥምቀት ለስርየት አጥያት እንደሚያስፈልግ ቅድም በጠቀስናቸው የመጽሐፍ ቅዱስ ክፍሎች ተገልጾ እናያለን ሁለተኛ የምናነሳው ራሱ ቅዱስ ጳውሎስ ለቲቶ በላከለት መልእክቱ ላይ ምራፍ 3 ቁጥር አምስት ላይ ተናግሯል እንግዲህ ጥምቀት ከስርየት አጥያት ብቻ ብቻ ሳይሆን ለድነት መሰረት መሆኑን አምላካችን ክርስቶስ ተናግሯል የማርቆስ ወንጌል ምራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል ይላል ቃል በቃል የተጠመቀ ሚል ጉዳይ እናነሳለን ጥምቀትን ከድህነት ጋር እያይዙ ያስተማርን ክርስቶስ አምላካችን መሆኑ ነው በተጨማሪም እንዲላል እንግዲህ ጥቂቶች ማለትም ስምንት ነፍሳት በውሃ የዳኑበት መርከብ ሲያዘጋጁ የእግዚአብሔር ትግስት በኖ ዘመን በቁጠ ይላልና ይሄ ምሳሌ ሆኖ ይላል ዛሬ እኛን ያድነናል ይላል አንደኛ ጴጥሮስ እንዲለናል ጥቂቶች ማለትም ስምንት ነፍሳት በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትግስት በኖ ዘመን በቆየ ጊዜ ቀድሞ አልታዘዙም ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ይላል ቃል በቃል ያድነናል እያለ አይ በፍጹም ጥምቀት አያድንም ለድነት ጋር ምንም አያገናኝም ማለት የመጨረሻ ክደት ነው ማለት ነው እና በስተመጨረሻ ሰልስቱ ምት ሊቃውንት ኃጢአትን በምታስተሰሪ በአንዲት ጥምቀት እናምናለን ብለው ዘግተውታል እና የመጀመሪያው ጉዳይ እንደ ሁለተኛ ምናነሰ የጥምቀት አስፈላጊነት ለድህነት ለስሬት አጥያት ይጠቅመናል ሶስተኛው የእግዚአብሔር ልጅነትን ምናገኝበት ነው ቅድም እንዳለው አባታችን ወይ ማለት የቻለው በዚህ ጥምቀት ነው ለዚህ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ ስምንት ላይ አንድ የሚያነሳው ጉዳይ አለ አባ አባ ብለን የምንጠራበትን መንፈስን አደለን ይላል እና የእግዚአብሔር ልጅነትን የምናገኝበት ጥምቀት መሆኑን በዮሐንስ ወንጌል ምዕራፍ 3 ደግሞ ካልተወለድክ እያለ አምላካችን ክርስቶስ ተናግሯል ቅዱስ ጳውሎስ በገላትያን መልእክቱ እንዲሁም ደግሞ በሮሜ መልእክቱ ምራፍ ስምንት ላይ ጥምቀት ልጅነት እንደሚያሰጥ ነው ለዚህ ነው ቃል በቃል ምን ይላል ልጆች ስንሆን ወራሾች ነን ይላል ለምሳሌ ይሄን ምስል ምንመለከት ምመናል እኔ እናንተ ቤት መጥቼ እንደው ውርስ ስጡኝ ብል መውረስ አልችልም ለምንድን ነው ማታወርሱኝ ልጅ ስላልሆን ከይህን ውርስ አትወርስም ይባላልና ትክክል ነው አንድ ሰው ወራሽ ሊሆን የሚችለው የቤቱ አካል መሆን ስለሚችል ነው የእግዚአብሔርን መንግስት ወራሽ መሆን የምንችለው የእግዚአብሔር ልጅነት ሲኖረን ነውና ለዚህ ነው ቅዱስ ጳውሎስ ልጆች ከሆንን ወራሾች ነን ብሎ የሚናገረውና ሌላው የጥምቀት ጥቅሙ ምንድነው ሶስተኛ የምንለው ወራሽነት እንድናገኝ ይረዳናል እንግዲህ የመጨረሻው መዝጊያችን የሆነው ከክርስቶስ ጋር አንዱ ነን ምንኖርበትና ክርስቶስን ምንለብስበት ነው ጥምቀት ይላል ለዚህ ነው ልሳነ ሴፍ ቅዱስ ጳውሎስ ቆላሲስ ክታቡ ምዕራፍ 3 ላይ እንዲሁም ገላቲያን 3 27 ላይ ምን ይላል ከክርስቶስ ጋር አንድ ትሆኑ ዘንድ የተጠማቃችሁ ሁሉ ክርስቶስን ለብሳችሁታል ይላል እና ሰው እንዲጠመቅ ቤተክርስቲያን የምታደርገው ለምንድ ነው ሲባል ክርስቶስን የሚለብስበትና መንግስተ ሰማያትን የሚወርስበት መሆኑና ከክርስቶስ ጋር ህብረት የሚኖረው ነው ለዚህ ነው ሮሜ 6 ላይ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሳዩን በሚመስል ትንሳይ ከእርሱ ጋር እንተባበራለን የምንለው አንድ ህፃን ዝቅ ሲል ወደ ውስጥ ሞት ነው ከፍ ብሎ ሲወጣ ሲጠመቅ ደግሞ ምንድን ነው የሚያሳየን ሲባል ትንሳይ ነው ሞትና ትንሳይን የተዋወቅንበት ከሞትና ከትንሳይ ጋር መተባበሪያ መንገዳችን ምንድን ነው ካለን ጥምቀት መሆኑን ቅዱስ ጳውሎስ በሮሜ ስድስት ላይ እንዲሁም ደግሞ በገላትያን መልእክቱ ላይ እንደው አስረድቶን እናገኛለን በዚህ አጋጣሚ እንደ አንድ መነሳት ያለበት ደግሞ ተጠምቀን በክርስትና እምነት ላለን ሰዎች ስለ ህብረት ሲነሳ ቅዱስ ጳውሎስ የሚለው ጉዳይ አለ ቤልሆር ከክርስቶስ ጋር ምንብረት ይላል የሚያምን ከማያምን ጋር ምንብረታለሁ ላል ይላል ታቦት ከጣወት ጋር ምንብረታለሁ አለ ይላል ቅዱስ ጳውሎስ በቆሮንቶስ ክታቡ ላይ እና የሚያምን ከማያምን ጋር ብሎ እንዲለይ ቤልሆር ከክርስቶስ ጋር ብሎ እንዲለይ ታቦት ከጣወት ጋር ብሎ እንዲለይ መለያ ድንበር የሆነው እኛ ያመንነው ከማያምኑት ጋር ህብረት እንደሌለን ድንበር የሰራው ምንድን ነው ካላችሁ ጥምቀት ነው ጥምቀት ምንድን ነው ሲባል ከክርስቶስ ጋር ህብረት ምናደረግበት ክርስቶስን የምንለብስበት ነው ማለት ነው ነው ከዚህ ጋር ተያይዞ እንግዲህ ጥምቀት በጣም አስፈላጊነቱን በጥቂቱ ከተመለከትን ህፃናትን ለምንድን ነው በአርባና በሰማያ የምታጠምቁት የሚል ጉዳይ አንድ ጥያቄ ይነሳል እንግዲህ ወደ አራት ነጥቦች እናነሳና ትምህርታችን ተቀላለን ህፃናትን ቤተክርስቲያናችን በአርባና በሰማንያ የምታጠምቅበት የመጀመሪያ ጉዳይ ያዘዛት አምላኳ ክርስቶስ ስለሆነ ነው እንግዲህ አምላካችን ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደው ቃል በቃል እንደው ጥቅሱን ተከተሉኝ እንዲላል እንግዲህ ሂዱና አዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት ያደርጓችሁ ይላል አሁን ልብ በሉ ምመናል መጀመሪያ ያለው ምንድ ነው በአብ በመንፈስ ቅዱስም እያጠመቃችሁ ከዛ በኋላ ምን ይመጣል እያስተማራችሁ ይላል አሁን ይህን ጉዳይ ምን ሊሉት ነው መጀመሪያ ክርስቶስ እያጠመቃችሁ እያስተማራችሁ ደቀ መዛሙርት ያድርጓቸው ይላል አሁን እዚህ ጋር አንዳንዶች ሚሉት አይ ሰው ካል ሚሉት ክርስቶስ ይው ቃል በቃል እያጠመቃችሁ ከዛስ እያስተማራችሁ ይላል እና ይህንን ጥቅስ እንዴት ሊፈቱት ነው ስለሆነ አምላካችን ክርስቶስ ይህንን ጉዳይ አንስቷል ሌላ ቦታ ላይ ደግሞ ያመነ የተጠመቀ ሚል ማርቆስ 16 ላይ ያህ ጥቅስ የሚመለከተው ነፍስ ላወቁ ራሳቸውን ለተገነዘቡ ሰዎች የሚያገለግል ነው እና የመጀመሪያው የክርስቶስን ትእዛዝ ተገና አድርጋ ቤተክሳይንቷ መሰረትነትን አድርጋ ህፃናትን ታጠምቃለች ሁለተኛው የጥምቀትን ጉዳይ ሲነሳ በምሳሌነት የሚነሳው ያው ምሳሌነት መጻፈ ኩፋሌ ላይ ይወስድልናል ከዛ ውጪ ደግሞ የኖ መርከብን ጉዳይ ለምሳሌ በኖ መርከብ እግዚአብሔር አምላካችን እንግዲህ የኖ መርከብ በጥምቀት ይመሰላል ቅድም የጠቀስነው የቅዱስ ጴጥሮስ መልእክት ስለ ጥምቀት ጉዳይ ስምንት ነፍሳት ዳኑ ብሎ ሲያስረዳ የኖ መርከብን ነው በምሳሌነት ያመጣው በኖ መርከብ ውስጥ ህፃናት ነበሩ አልነበሩም በኖመርከብ ከ ውስጥ ሰላሳ ዓመት የሆናችሁ ብቻ እያለ ነው እንዲያስወጣ አይደለም ነፍሳትን ሁሉ ነው የሚለው እና ህፃናት ነፍሳላቸው እንግዲህ እና እነሱንም ያማክላል ለማለት ነው ይሄ ብቻ አይደለም የኖመርከብም ሳይሆን በኤርትራ ባህር ላይ እስራኤላዊያን መሻገራቸው የጥምቀት ምሳሌ ሆኖ እናገኘዋለን ቅዱስ ጳውሎስ አንድ የሚያነሳው ጉድ ያለ ያኔ እናንተ አባቶቻችሁ ነቢያት በደመና ተጠመቁ ይላል ባህርን ሲሻገሩ ይበሉት የነበረው መና ክርስቶስ ነበር ይላል በቆሮንጦስ ክታውለ እስራኤላውያን ሲሄዱ የነበሩት አዋቂዎቹ ብቻ ናቸው ወይ ስለሆኔ በምሳሌነት በሁለተኛ ደረጃ ስናነሳ የኖመርከብ መርከብ ጉዳይን ስናነሳ ህጻናት ነበሩበት የባህር ኤርትራን መሻገርን ጉዳይ ስናነሳ ህጻናት ነበሩበት መጽሐፈ ኩፋሌ ላይ ደግሞ ሂደን ስንመጣ የአዳምና የህዋንን ጉዳይ ስናነሳ ይሄ ብቻ አይደለም በቆላሴ ክታቡ ላይ ስለ ግዝረትም ሲያነሳ እንዲሁም ቤተክርስቲያን በአባ ቀን ያለችው በስምንተኛው ቀን ኮኑ ይገረዙ ግዝረት የጥምቀት ምሳሌ ነው ለዚህ ነው በአዲስ ኪዳን መገረዛ ለመገረዛ አይጠቅምም ብሎ ቅዱስ ጳውሎስ የእኛ መለያችን ጥምቀት መሆኑን ያስረዳ እና ግዝረትን ስታዩት ስምንት ቀን የሚል ጉዳይ እናነሳለ ና ሁለተኛው ከምሳሌነት አንጻር አርጋ ቤተክርስቲያን በአባና በሰማ ህጻናትን ታጠምቃለች ከዛ ውጭ የሐዋርያትን ፍኖት እንከተላለን በንተ ቅድሳት የተባለው ጸሎታችን ላይ ስርዓተ ቅዳሴ ሲጀምር ዲያቆኑም ያነባው አንድ ጉዳይ አለ እንዲህ እንግዲህ በነቢያትና በሐዋርያት መሰረት እንታነት ዘንድ በመንፈስ ቅዱስ እንነሳ ይላል እናስታወስ እንደነበር ስለሆነ የእኛ መሰረታችን ምንድን ነው ሲባል ሐዋርያትና ነቢያት ናቸው ሐዋርያት አባቶቻችን አጥምቀው ሲባል አዎ በደም 10 44 ላይ 16 ቁጥር ላይ እንዲሁም ምዕራፍ 16 ቁጥር 43 ላይ በተለያዩ ጥቅሶችን መመልከት ይቻላል ህፃናትን ሲያጠምቁ እናያለን ማለት ነው ውጭ አራተኛው ነው እንደው ጌታችን ያለው ምን አለ መሰላችሁ እንደው በጣም አንዳንዴ ጥቅስን ልብ ብሎ ኮ መመልከት ያስፈልጋል ምን ይላል መሰላችሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት አይወርስም ያለው ክርስቶስ ያለው ኮ ሰው ነው ወይስ አረጋውያን ሚል ጥቅስ አለ ወይስ ደግሞ አዋቂዎች የሚል ጥቅስ ሚል ቃል በቃል ቢለው ሰው ዳግመኛ ከሆና ከመንፈስ ካልተወለደ በቀር ህፃናት መቼም ይከራከራ የለም ሰው አይደሉም ብሎ ሰው እስከሆኑ ድረስ ጥምቀት ለህፃናት ያስፈልጋል ከዚህ ውጭ ክርስቶስ ስለ ህፃናት ግድ የሚሰጠው አምላክ ነው ለዚህ ነው በወንጌል ላይ ምናለ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይላል አምላካችን ክርስቶስ ህፃናት ወደ ክርስቶስ የሚመጡት ምን እጃቸውን ይዘን ነው ምንወስዳቸው ወይስ እንዴት ነው ወደ ክርስቶስ ህፃናት የምናቀርበ ሲባል ቅድም ብለናል ከክርስቶስ ጋር ህብረት የምናደርግበት ሚስጥር ጥምቀት ነው ስላለን ህፃናትን በጥምቀት በኩል ከክርስቶስ ጋር ይተባበራሉ እንደው አንዳንዴ በጣም እንደው ጥቅሱንም መጽሐፍ ቅዱሱንም አንረዳ እንደው በህሊናችን ይህን እንኳን እንዴት መመርመር ይከብደናል ለዚህ አንድ ማሳያ ንስ እንደው በተለምዶ ህፃናት የፖሊዮ ክትባትን ይከተባሉ እና ሲከተቡ በሽታ እንዳይዛቸው የትኛውም እምነት ላይ ያለ ሰው ልጆቹን ወስዶ ያስከትባል እና እንዴት ነው ሳያምኑበት ለም ታስከትቧቸዋላቸው አይደል ማለት ብዙ አምኖ ወላጅ አምኖበት ነው እኮ ልጁን የሚያስከትበው ለምድራዊ ለስጋዊ ህይወቱ እንደ የተጨነቀ ወላጅ ለመንፈሳዊ ህይወቱ እንዴት አይጨነቅም እና እነዚህን ጉዳዮች መሰረት አርጋ ቤተክርስቲያናችን ህፃናትን ታጠምቃለች እንደው ከዚህ ጋር ተያይዞ የሚነሳው ህፃናት ሲጠመቁ ሀላፊነት የሚወስዳለ ምን ይባላል የክርስትና አባትና እናት ይባላል ለዚህ መነሻ የምናደርገው ሮሚ 16 ቁጥር አንድ ነው በቤተ አደራ የሚባል ጉዳይ አለ አንዳንድ ሰው እንዴት ሰውን ለሰው አደራ ትሰጣላችሁ የሚለን ሰው እና በደንብ አለ ሰው ለሰው አደራ ይሰጣል የክርስትና አባትና እናት ድርሻቸው አደራ ነው የሚወስዱት ትልቅ አደራ ትልቅ ሀላፊነት ነው የሚወስዱት እንዴት ሰው አደራ ይወስዳል ለሚል ሰው ሩል እሳነ ሴፍ ማይቶ ቅዱስ ጳውሎስ ሮሜ 16 ቁጥር 1 ላይ ስለ አደራ በጣም ድንቅ ትምህርት አስተምሯል ምን ይላል መሰላችሁ ፌቨንን አደራ ይላል ቅዱስ ጳውሎስ ስታገለግለኝ ስትረዳኝ የነበረችውን እህታችንን ፌቨንን አደራ አላችኋለሁ ብሎ ለአንድች ቤተክርስቲያን መልእክት ልኳል እንግዲህ ፌቨን ትልቅ ሰው የነበረች ሰው ናት ታላቅ ቅዱስትናት ናት ሁሉን የምታውቁና ስለ እሷም አደራ ይላል ቅዱስ ጳውሎስ እንግዲህ ነፍስ ያወቀችውን ፌቨንን አደራ ካለ ቅዱስ ጳውሎስ እነዚህን ህፃናት አደራ ብላ ደግሞ ቤተክሳብ ትሰጣለች እና ክርስትና እናትና አባት ፌቨንን አደራ ብሎ ቅዱስ ጳውሎስ እንደሰጠ ቤተክሳብን ወክሎ እንደተናገረ ቅዱስ ጳውሎስ ክርስትና አባትና እናት ሆነ ለመምጣት ስታነሱ አደራ ብለ ነው ተስ ወለተ ገሌን አደራ ልሻለው ትላልሽ ቤተክሳብ ወልደ ገሌን አደራ አላሃለው ለክሮሚያ 16 ላይ ያለውን በአንተ ህይወት ላይ ሮሚያ 16 እንዲፈጸም ቤተክሳብ እና ትልቅ አደራ የምንወስድበት ነው እንደው ይህንን ያለ ጉዳይ አይደለም ያነሳውት በጣም ብዙዎቻችን ለዝምድና ግንኙነት እያልን ክርስትና አባት አንሽልኝ አንሽልኝ እንባባላል እና ክርስትና እናትና አባት ለመሆን ራሱ ራሱን የቻለ መስፈርት እና የክርስትና እናትና አባትን ሰጣ ቤተክርስቲያን አደራ ኮትኩት አስተምሮ ብላ ትሰጣለች እንጂ የልደቱ ቀን እየሄድን ስጦታ እንድንሰጡ አይደለም ወይም ምድራዊ ጉዳዩ እንድንሸፍንለት አይደለም ክርስትና እናትና አባት ይሆን የወንበት ዋንኛው አላማ ምንድነው ሲባል የነፍሱ ጉዳይ መልህ ነው እኮ ጸሎታ የሃይማኖት ደግመ በቤተክርስቲያን ፊት ቃል ገባለው ብለህ ነው የምትወስደው እና እናትና አባት የሆንን ሰዎች እንደ ቀልድ እንዳናየው በጣም ብዙ ኃላፊነት ነው ያለብን አደራ ደግሞ በጣም ትልቁ የሚከብደው እዚች ምድር ላይ ምንድነው ሲባል ከሰው አይደለም ይሄን አደራ የተቀበል ነው ከክርስቶስ እጅ ነው ስሙን ጠርተን አደራ የተቀበል ነው መኮትኮት ያስፈልጋል የክርስትና እናትና አባት ለመሆን አንዱ በጣም ቤተክርስቲያን የምታየው ስጋዊ ዝምድና ያለ ሰው የክርስትና እናትና አባት መሆን አይችልም ከዛ ውጭ በሃይማኖት የማይመስለንን ሰው የክርስትና አባት ማድረግ አይቻልም ሶስተኛ የሃይማኖትን ውቀት በደንብ ኮትኩቶ ማወቅ ይጠበቅበታል አንድ ሰው ሴት ለሴት ወንድ ለወንድ ነው የክርስትና እናትና አባት የሚሆነው ማለት ነው እንግዲህ በጣም አጠር ባለመልኩ ነው የተመለከት ነው የጥምቀትን ጉዳይ ስናነሳ አብሮ የሚያይዘው የማህተብም ጉዳይ አለ አንድ ሰው እንደተጠመቀ የሚታሰርለት ማህተብ ወይም ክታብ አለ ሶስት ቀለማትን የያዘ ቀለማት ማህተብ በአንድ ተገምዶ እንዲያስር ይደረጋል እነዚህ ቀለማቶቹ ምንድናቸው ናቸው ሲባል ጥቁር ነጭና ቀይ ናቸው እያንዳንዱ ምሳሌነት አሉ ቀለሙ ደስ ስላለን አይደለም ያደረግ ነው የመጀመሪያው ጥቁሩ ምሳሌነቱ የዚህ ነው ነጩ የተስፋ ምልክት ነው ሶስተኛው ቀዩ ደግሞ የሰማትነት ምሳሌ ብላ ከህይወት አንጻር አድርጋ አንድ ክርስቲያን እነዚህ ሶስቱ ይገጥሙታል ስትል ቤተክርስቲያን በሶስት አድርጋ አስራ ማዕተብ ታደርግልናለች ሁለተኛው ደግሞ ከአብ ከወልድ ከመንፈስ ቅዱስ ጋር የተገናኘ ነው እንግዲህ አብ በጥቁር ቀለም ይመሰላል ወልድ በቀይ ቀለም ይመሰላል መንፈስ ቅዱስ ደግሞ በነጭ ቀለም ይመሰላል አብ በጥቁር ቀለም መመሰሉ አንድ እንኳን ያየው የለ የሚለው የዮሐንስ ወንጌልን መሰረትነት አድርጋ ቤተክርስቲያናችን በዛ ትመስሏለች የማይመረመር የማይገኝ የማይዳበስ የሚለው እንግዲህ በጨለማ ምንም ልናይ አንችልም እና አብን የሚመረምረው ማንም የለም ስትል ቤተ ክርስቲያን በጥቁር ቀለም መሰላ አብን ሲያዩ የለም የሚለውን ጥቅስን ይዛ ታደርጋለች ቀይ የተባለው ክርስቶስ አምላካችን ክቡር የሆነውን ደሙን አፍስሶ እንዳዳነን እንደዋጀን ለማሳየት ቀይ ቀለምን በማተ ውስጥ እንዲካተት ተደርጓል መንፈስ ቅዱስ ደግሞ ንጽህና ሚያነፃ የንጽህና ምሳሌ የሰላም ምሳሌ መሆኑን በማጠየቅ ነጭ አድርጎ በአብ በወልድ በመንፈስ ቅዱስ ስም አምኛለሁ ብሎ አንድ ሰው በሶስቱ ቀለማት ማይተብን ያደርጋል ማለት ነው በአጠቃላይ አባቶቻችን ስለ ጥምቀት የተለያዩ ትምህርትን አንስተዋል ሁለት ነገር ብቻ አንስተን ይበቃናል የመጀመሪያው የምናነሰው ቅዱስ ዮሐንስ አፈወርቅ ነው በጥምቀት ጉዳይ ላይ እንዲለናል ጥምቀት ለአጢአት ስር የተሰጠን እንዲሁም በዚህ በጥምቀት ከፍዳ እንድንድን መንግስቱ እንድንወርስ አደረገን ብለው ቅዱስ ዮሐንስ አፈወርቅ ጥምቀትን የድህነት ጉዳይ እንደሆነ በማቴዎስ ወንጌል ማብራሪያው ላይ ተናግሯል ከዚህ ውጭ ደግሞ በተጨማሪ ቅዱስ ጎርጎሬዎስ ዘንዚናሱ ምን ይላል አሁን ደግሞ ይህን ነገር ወደ ማስተዋል እንሂድ ቅዱስ በሆነው በሚስጥረ ጥምቀት የምናገኘው ምንድን ነው ትልኙ እንደሆነ ይላል ከአሁኑ ወዴ ሞት በማያገኘው ህይወት መሳተፍን ገንዘብን ማድረግን እናገኛለን ይላል ስለሆነ የአበው ምስክርነት አለበት በቅዱስ ጎርጎሬው ስም እንደተናገረው የመጨረሻው ቅዱስ ቄርሎስ ነው የመጠመቂያን ውሃ ተራ ውሃ አድርገ አትመልከት በውሃ አማካኝነት የሚሰጠው የመንፈስ ቅዱስ ጸጋ ነው እንጂ ይላልና እንግዲህ ምመናን ጥምቀት ለእኛ ለክርስቲያኖች የድነታችን መሰረት ከክርስቶስ ጋር ህብረት የምናደርግበት መሆኑን አባቶቻችን በተለያዩ ትምህርታቸው ነግረውናል እንግዲህ አምላካችን ክርስቶስ ያመነ የተጠመቀ ይድናል ብሎ እንደተናገረ የእግዚአብሔር ልጅነትም እንደሚያሰጥ ገልጾልናል አንደው አንዳንድ ሰዎች በጥምቀት የእግዚአብሔር ልጅነትን ይገኛል ስንል አይ በማመንም ይገኛል ያለው ምንም ጥያቄ የለውም በልጁ ያመነ የዘላለም ይወት ይላል ምንም ጥያቄ ቤተክርስቲያን እምነት አያስፈልግም አላለችም ግን ከእምነት ጋር አብሮ ጥምቀት ያስፈልጋል ለዚህ ነው አምላካችን ክርስቶስ ያመነ ሲደመር አደረገና የተጠመቀ ያለው እና ሁለቱን አስተባብሮ መያዝ ያስፈልጋል ለመዳናችን መሰረት የቤተ ክርስቲያን በር የሆነው ጥምቀትን ነው በተሰጠን የልጅነት ስልጣን ጸንተን በተዋይዶ በረት ኑረን ከቅዱሳን ህብረት ተካፍለን እንድንኖር አምላካችን እግዚአብሔር ይርዳን ይቆየን